ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የተከታታዮች በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ የሂሳብ ትምህርት ያው በአብዛኞቻችን የሂሳብ ትምህርት ላይ ያለን አቋም ትንሽ ወረድ ያለ ነው። ያ ማለት ሂሳብ ይከብደናል የሚል ስሜት በውስጣችን አሳድረናል። ስለዚህ ለዚህ መፍትሄ ይሆናል ወይም ሶሉሽን ይሆናል ብዬ ያዘጋጀሁት ምርጥ አፕሊኬሽን አለ። ይህን አፕሊኬሽን ተጠቅማችሁ በማቴማቲክስ የትኛውንም ጥያቄ ትሰጡታላችሁ። ከሰጣችሁት በኋላ ሶልቭ አድርጎ ያስቀምጥላችኋል። ያ ማለት ከእናንተ የሚጠበቀው ጥያቄውን ጽፋችሁ ወረቀት ላይ ጽፋችሁ እስካን ማድረግ ብቻ ነው የሚጠበቀው ከእናንተ ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናል የተከታታዮች በቀጥታ ወደ ማሳየቴ ከመሄዴ በፊት ቪዲዮውን ሰብስክራይብ በማድረግ ከዚህ ቪዲዮ ስር የሚገኘውን ሰብስክራይብ የምትለዋን በተን በመጫን የደወል ምልክቷን ብትጫኑ ሁሌም ከቴክኖሎጂ ጋር የተያያዙ መረጃዎችን በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን በቀጥታ ወደ ማሳየቱ እገባለሁኝ። እሺ ተከታተሉኝ። እሺ አሁን በቀጥታ ወደ ማሳየቱ እገባለሁኝ። አፕሊኬሽኑ ይሄ ነው አፕሊኬሽኑ። ይህን አፕሊኬሽን ያው ይሄን ቪዲዮ እስከሚያልቅ ድረስ መከታተል ይኖርባቸዋል። ምክንያቱም አፕሊኬሽኑን ብቻ ማወቁ ለእናንተ ፋይዳ አይኖረውም። አፕሊኬሽኑን እና እንዴት ነው መጠቀም የሚገባን አጠቃቀሙ እንዴት ነው የሚለውን ትጠቀሙበታላችሁ ማለት ነው። ማለት አጠቃቀሙ እንዴት እንደሆነ መረዳት በጣም ወሳኝነት አለው። ስለዚህ በቀጥታ ልክፈተው። አሁን አፕሊኬሽኑ ከፍቼዋለሁኝ። አፕሊኬሽኑ በነገራችን ላይ ያልነገርኳችሁ ነገር በኦንላይን የሚሰራው ዳታ ማብራት ይጠበቅባቸዋል። ዳታ አብርታችሁ ነው አፕሊኬሽኑን መጠቀም የምትችሉት። ስለዚህ አሁን ምንድን ነው የምናደርገው? አፕሊኬሽኑን ወደ መጠቀም እንሄዳለን ማለት ነው። ወይም እንዴት ነው መጠቀም የምንችለው የሚለውን እያንዳንዱን ማብራሪያ ግልጽ በሆነ መልኩ አቀርብላችኋለሁኝ። ለምሳሌ ያው ይሄ እንደምትመለከቱት ያው ስካን ማድረጊያው ነው። ስካን የምታደርጉ ጥያቄያችሁን በዚህ ውስጥ ነው ማስገባት የሚኖርባቸው። ለምሳሌ አንድ ጥያቄ እንመልከት። ለምሳሌ ይሄ ኳድራቲክ ኢኩዌዥን ነው፣ ያው ታውቁታላችሁ እናንተ። ኳድራቲክ ኢኩዌዥን ነው። ይሄንን ስካን አድርገዋለሁ። መጀመሪያ ስካን አድርገዋለሁ። ይኸው አሁን ስካን እያደረገ ነው። ስካን እንዳደረገ ምንድን ነው የሚያደርገው? ከዳታ ጋር ኮኔክት የሆነ ስለሆነ በቀጥታ ከኦንላይን ጋር ያገናኘው እና ከዚያ ሶልቭ ያደርገዋል። ይኸው አሁን ልክ ስካን እንዳደረግኩት እዚህ ጋር የምትመለከቱት ጥያቄውንና ሶልቭ ፎር ኤክስ የሚለውን አመቶልናል። ስለዚህ እኛ ምንድን ነው የምናደርገው? ሶልቭ ፎር ኤክስ ነው ጥያቄው። የተጠየቀው ሶልቭ ፎር ኤክስ መሆኑን ቼክ እያደረገ ነው። ስለዚህ ሶልቭ ፎር ኤክስ የምትለዋን ክሊክ አደርጋለሁ። አያችሁት? አሁን እዚህ ጋር ይህን ኳድራቲክ ኢኩዌዥን በምን አይነት መንገድ ልስራው? የተለያዩ ሜተዶች አሉ እና ከነዚያ ውስጥ በፈለግነው ሜተድ መስራት እንድንችል ነው እዚህ ጋር ያስቀመጠው። ለምሳሌ የመጀመሪያውን ስትመለከቱ ስቴፕስ ዩዚንግ ፋክተራይዜሽን ሜተድ የሚባል አለ። ኳድራቲክ ፎርሙላ ልጠቀም፣ ኮምፕሌቲንግ ዘ ስኩዌር ሜተድ፣ ዳይሬክት ፋክተራይዚንግ ሜተድ፣ ከነዚህ በአንዱ መጠቀምና ሶልቭ ማድረግ እንደምንችል ነው እዚህ ጋር የሚያሳየን ማለት ነው። ስለዚህ አንዱን ከፍቼ ላሳያችሁ። ለምሳሌ የመጀመሪያው ኦልሬዲ ተከፍቷል። ፋክተራይዚንግ ሜተድ የሚባለው የመጀመሪያው ነው። ያው ይሄ የተከፈተው እንደምታዩት እንዴት ሶልቭ እንደምናደርግ ፋክተራይዜሽን ሜተድን ተጠቅመን ነው እዚህ ጋር የሚያሳየን ማለት ነው። ግራፉን ሁሉ ሰርቶ ያሳየናል። ስለዚህ ሲሚላር የሆኑ ጥያቄዎችንም ፕራክቲስ እንድታደርጉ እንደ ኪውዝ እዚህ ጋር ያስቀምጣል ማለት ነው። እንግዲህ ውድና የተከበራቸው የዩቲዩብ ቻናል ተከታታዮች ያው ከበስተጀርባ የሚሰማ አንዳንድ ድምጾች አሉ። እነዛን እንግዲህ ቶለሬት አድርጋችሁ እንድትከታተሉ ይጋብዛችኋለኝ። ለምሳሌ አሁን የሁለተኛውን እንመልከት። ስቴፕስ ዩዚንግ ኳድራቲክ ፎርሙላ እስኪን እንመልከት። ክሊክ ላድርገው። አሁን ኳድራቲክ ፎርሙላን ተጠቅሜ እንዴት ሶልቭ ማድረግ እንዳለብኝ እዚህ ጋር ያስቀምጥልኛል ማለት ነው። ይኸው እዚህ ጋር ጥያቄው አለ። ከዛ ኳድራቲክ ፎርሙላን እንዴት እንደምንጠቀም፣ እንዴት እንደምናስገባ፣ እያንዳንዱን ነገር እንዴት ሶልቭ እንደምናደርግ ሁሉንም ነገር ያስቀምጥልናል ማለት ነው። እጅግ በጣም ኢምፖርታንት የሆነ አፕሊኬሽን ነው። በነገራችን ላይ እኔ በቅርብ ጊዜ ነው ያገኘሁት።
የፎር እንትኑ ግራፉን ስትመለከቱ አፓርድ ፓራቦላ ነው። ስለዚህ በዚህ አይነት መልኩ ሶልቭ ማድረግ ይቻላል ማለት ነው። ከዛ አሁንም ሌላ ኤግዛምፕል ልስጣችሁ። ሌላ አንድ ኤግዛምፕል ለምሳሌ አሁን እዚህ ጋር ሳይመልታነስ ኢኩዌዥን አለ። በጣም ይገርማችኋል፣ ሳይመልታነሱንም መለየት ይችላል። ሳይመልታነስ ኢኩዌዥኑን ይኸው ስካን አደረግኩት። አሁን ስካን እያደረግኩ ነው። እሺ፣ ስካን አድርጎ ጨርሶ ከዛ አያችሁት፣ ይኸው ጥያቄውን እንዳለ ከዚህ ከታች ጻፈልኝ ማለት ነው። ይሄ 4x plus 2 is equal to 3, 3x minus 5 is equal to 6 ኤክስን ኢቫሉዌት አደረገ፣ ኤክስ ቫሊዩን አገኘ ማለት ነው እዚህ ጋር። ስለዚህ የኤክስ ቫሊዩን እንዴት ሶልቭ እንደምናደርግ በቀላሉ እዚህ ጋር አስቀምጦልናል ማለት ነው። ሌላው ምንድን ነው? ሌላ ኤግዛምፕል ማየት እንችላለን። ለምሳሌ ይህኛውን እንውሰድ፣ ይህን እንውሰድ። ስካን አድርጎልኛል። ስካን ካደረገ በኋላ ይኸው እዚህ ጋር መጣው ማለት ነው። ይኸው ጥያቄውን እዚህ ጋር ዲስፕሌይ ያደረገው፣ ከዛ ሶል ፎር ኤክስ በሚል እዚህ ጋር አስቀመጠው ማለት ነው። ቪው ሶሉሽን ስቴፕስ ይላል። አያችሁት? እዚህ ጋር ቪው ሶሉሽን ስቴፕስ የሚለውን ክሊክ ስታደርጉ እንዴት እያንዳንዱ ስቴፕ እንዴት እንደሰራው እንዴት ሶልቭ እንዳደረገው እዚህ ጋር በጣም በሚገባን መልኩ አስቀምጦልናል ማለት ነው። ስለዚህ እንዲህ በማድረግ ሶልቭ ማድረግ ትችላላችሁ። ግራፉንም እዚህ ጋር አስቀምጦታል። ሌሎች ሲሚላር ፕሮብሌሞች ብሎ ደግሞ ከዛ ጋር የሚመሳሰሉ ጥያቄዎችን እዚህ ጋር አስቀምጦልናል። ሲሚላር ቪዲዮስ፣ ለምሳሌ ቪዲዮስ ከዛ ጋር የተያያዙ ቪዲዮዎችን ለመስራት ለማየት ከፈለግን ያው እዚህ ጋር ቪዲዮስ በሚል አስቀምጦልናል። ሌላው ደግሞ አሁንም ተጨማሪ ነገር ምን አለ እዚህ ጋር ወርክሽትስ ፍሮም ዌብ ሰርች፣ ከዚህ ጋር የተያያዘ ወርክሽት አስቀምጦልናል ማለት ነው። በጣም ኢምፖርታንት መሆኑን እዚህ ጋር መረዳት ይኖርብናል። አሁን ይህን ለምሳሌ የመጀመሪያውን ፒዲኤፍ ልክፈተው። የመጀመሪያው ፒዲኤፍ እንግዲህ ሪሌትድ ብሎ ያስቀመጠው ነው ማለት ነው። ይሄ ከአሁኑ ጥያቄ ጋር ሪሌትድ የሆነ ፒዲኤፎችን ወርክሽቶችን ያስቀምጥልናል። ተመልከቱ፣ አሁን ሊኒየር ላይንስ ኤንድ ሊኒየር ኢኩዌዥን ይላል። ይሄ ከዚያ ጋር የተያያዙ ሀሳቦችን እዚህ ጋር ያስቀምጥልናል ማለት ነው። ይህኛው ብዙም ሪሌትድ አይሆንም፣ ነገር ግን በአጋጣሚ የተከሰተ ነገር ነው። ነገር ግን ምንድን ነው ሪሌትድ የሆኑ ኤግዛምፕሎችን ጥርት ባለ መልኩ ያስቀምጥልናል ማለት ነው። ሌላው አሁን የምንመለከተው ምንድን ነው እዚህ ጋ ይሄኛውን በመጫን ከዚህ በፊት ሴቭ ያደረግነው ካለ ክሊክ አድርገን ያው እዚች ጋ የጋለሪ ምልክቷን ክሊክ እናደርጋለን ከታች። ከዛ ኦል ጋለሪ ክሊክ እናደርጋለን። ከዛ ሴቭ ያደረግነው ካለ ሴቭ ያደረግነው ጥያቄ ካለ እንዲህ በመክፈት ይሄ ለምሳሌ ሴቭ ያደረግኩት ነው። ተመልካያችሁት፣ ይሄንን አሁን አድጀስት አደርግለታለሁኝ ሁሉንም አንድ ላይ ሶልቭ እንዲያደርግልኝ ማለት ነው። ይሄ ኢንቲግራል ነው፣ ኢንቲግሬሽን ነው። ሰርች ኢን ዚስ ኤሪያ እለዋለሁኝ። ያው ሰርች እያደረገ ነው። ስለዚህ ይኸው ጥያቄውን ራሱን አመጣልኝ ማለት ነው። ስለዚህ ከዚህ ጋር የተገናኙ የትኛውንም ነገሮች ወይም እንዴት ሀው ቱ ካልኩሌት የሚለውን ነገር በግልጽ ቋንቋ ያስቀምጥልኛል ማለት ነው። እዚህ ጋር አሁን ሪሌትድ የሆኑ ኤግዛምፕሎችን ያመጣልኝ። ይህንን ክሊክ ባደርገው ሌሎችንም ይህንንም በምን አይነት ስቴፕ ሶልቭ ማድረግ እንደሚችል ያሳየኛል ማለት ነው። አሁን ይህን ክሊክ አደረግኩት። ይህ አሁን ይህ ለምሳሌ በዚህ አይነት መልኩ ቪው ሶሉሽንስ ስቴፕስ ይላል። ይህን ክሊክ ባደርግ እዚህ ጋር እንዴት ሶልቭ እንዳደረገው ያስቀምጥልኛል ማለት ነው። ስለዚህ እንግዲህ ይሄ ከብዙ በጥቂቱ ነው ጥቅሙ የምትመለከቱት። እና ደግሞ በዚህ በሌፍት ኮርነር ላይ ያለችውን ክሊክ በምታደርጉበት ጊዜ ቺን ሌፍት ኮርነር ላይ ያለችውን ክሊክ በምታደርጉበት ጊዜ ዩር ዴይሊ ፕራክቲስ ኪዩዝ ይላል። ኪዩዝ ይሰጣችኋል። ደግሞ አሁን ከዚህ ጥያቄ ጋር ለምሳሌ አሁን እዚህ ጋር ኮምፕሌክስ ነምበር ሶልቭድ ፕሮብሌም ከዚህ ጋር የተያያዘውን ሳይመልታነስ ኢኩዌዥን ከፈለግን ሳይመልታነስ ኢኩዌዥን ኤግዛምፕል ይሰጠናል ማለት ነው።
እዚህ ጋር ABC ያለ ያው ምርጫ ነው የኛው። ሶልቭ አድርጋችሁ ራሳችሁን ቴስት ማድረግ ትችላላችሁ ማለት ነው። ስለዚህ በጣም ኢምፖርታንት የሆነ አፕሊኬሽን ነው። እርግጠኛ ነኝ ትጠቀሙበታላችሁ ብዬ ገምታለሁኝ። ስለዚህ እንደወደዳችሁ ተስፋ አደርጋለሁኝ። ውድና የተከበራችሁ የዩቲዩብ ቻናል የተከታታዮች ስላዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ። ከዚህም በኋላ የምለቃቸውን ቪዲዮዎች በቀላሉ ማግኘት እንድትችሉ ሰብስክራይብ እና የደውል ምልክቷን ተጫኑ። ሰብስክራይብ ያላደረጋችሁ ማለት ነው፣ የደውል ምልክቷን ብትጫኑ ሁሌም የምለቃቸው ቪዲዮዎች ይደርሳችኋል። ይህንን አፕሊኬሽን ለማግኘት ከዚህ በታች ባለው ዲስክሪፕሽን ወይም ኮሜንት ላይ አስቀምጥላችኋለሁ ሊንኩን። ከዛ በመግባት ሶልቭ ማድረግ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። ባይ ባይ።